zombie apocalypse. ድንቹ በዚህ መልኩ ሰርጬ ጨርሻለሁ እና ተወድታላችሁ እና አንዳንዴ ድንች ሲያስፈልጋችሁ በዚህ መልኩ ሰርታችሁ ብሎ ወዶች ተወድታላችሁ አስተያየታችሁ ኮሜንት ላይ አስቀምጡልኝ ሰላም ሰላም የዩቲዩብ ጓደኞቼ እንዴት ናችሁ ሰላማችሁ በዝት ይበል ወዶቼ እና ሰብስክራይብ የምታረጉኝ የምታበረታቱኝ ላይክ ኮሜንት የምትሰጡኝ ከልብ አመሰግናለሁ እዚህ ጋር ድንች ለመጥበስ ነው ድንች ጥብስ ማለት ነው ከመጣም የሚያስነቅ ድንች ጥብስ ልጠብስላችሁ ነው ተከታተሉኝ ይሄን ድንች እንደዚህ በዚህ መልኩ ከዛ በኋላ እዚህ ጋር ሲሳት ለኩሻል ነው ሲሳት ለኩሻል ዘይት እናደርጋለን እዚህ ላይ ዘይት አለው ግን ትንሽ ልጨምርበት እንደዚህ ጨምርበታለሁ እንጠብስበት እቹ ማለት ነው በዚህ መልኩ ቆርጬዋለሁ ወፈረ ማለት አለበት ከቀጠነ ግን ያኔ እንትን ይላል በደንብ ይደርቃል ማለት ነው ይደርቃል ስለዚህ በዚህ መልኩ ሰነጣጥቀዋለሁ ማለት ነው ዘይቱ ሲሞቅ ዘይቱ ላይ እናደርጋለን በጣም አሪፍ ነው ከምግብ ቤት ያስነቃል ማለት ነው ድንቹ በዚህ መልኩ አሁን ደግሞ ዘይቱ ሲሞቅ ከዛው ድንቹ እዚህ ውስጥ ከታለው ማለት ነው ተከታተሉኝ እስከመጨረሻ ተወዱታላችሁ ያው ድንቹ ልጬ በዚህ መልኩ ነው ቆራጥኩት መጀመሪያ ሳይላጥ ነበር ያሳየኋችሁ መቼም በዚህ መልኩ ለማትቸገረው ለማስተካከል ለማዘጋጀት ማለት ነው እዚህ ጋር እንደተመለከታችሁ ዘይቱ ሞቋል ድንች እናስገባለን አስተረ ድንቹ በዚህ መልኩ ዘይቱ ከሞቀ በኋላ በደንብ ከሞቀ እንትን አይልም ማለት ነው አይጨማለት ደስ በሚል መልኩ ወጣን ማለት ነው እና ዘይቱ መሞቅ አለበት ትወድታላችሁ እና እንደዚህ ማለት ነው ቤታችሁ ድንች ጥብስ አድርጋችሁ ትበላላችሁ እኔ በጣም ድንች ወዳለሁ በጣም ከምትሉት በላይ ከምናገረው በላይ ነው ድንች የምወደው እንደዚህ ማድረግ ነው ይሳት ከፍ ባለ መልኩ ይሳት ላዚም ከፍ ማለት አለበት በዚህ መልኩ ቀስ እያልን ጠበሳል ማለት ነው ተወዱታላችሁ እስከ መጨረሻ ይዩት ከፍ ባለ መልኩ ቀስ እያለ እንገለብጣለን በማይቦካ መልኩ ቀስ እያለ እየገለበጥን እንሄዳለን ማለት ነው እንደዚህ ቀስ እያለ ይጠበሳል ማለት ነው እና በጣም ተወዱታላችሁ ውዶች እና ድንቹ እየተጠበሰ ነው ድንቹ ተጠብሶ ሲያልቅ በእንትን ነው የምናደርገው ሶፍት ከታች ታረጉና ድንቹን ከላይ ማለት ነው ዘይት እንዳይዝ ያዚ ሶፍት ከታች ማድረግ አለባቸው እና እንደዛ ካልሆነ ይጫማለቀ ዘይት ብዙ ነው የሚወጣበት ስለዛ ናዚም ከታች በሳህን ላይ ሶፍት አድርገን ከዛ ድንቹ ሲጠበስ ሶፍቱ ላይ ነው የምናረግ ማለት ነው ሰላም ሰላም ውዶች ያውላችሁ ድንቹ በዚህ መልኩ እየጠበስኩ ነው እንዴት አባት እንደሚያምር ወደ ቡኒ ከለር እየተቀየረ ነው እና ትንሽ ነው የሚቀረው ካሜራውን ምስሌ ብዙም አይታይም በጣም ነው የሚያምረው በዚህ መልኩ እንጠብሰዋለን ከጠበስን በኋላ እንደዚህ ሶፍት እናደርግበታለን ሳህኑ ላይ ሶፍት እናደርጋለን
ወደ ቡኒ ከለር ሲቀየር በጣም በስተዋል ማለት ስለዚህ ጋ እናወጣለን። እንደኔ ድንች የሚወድ ካለ እንደዚህ ሰር ታደርጎ ማላስ ድንቹ በዚህ መልኩ ተጠብሷል ማለት ነው። እና ጨው ያስፈልገናል እዚህ ላይ ትንሽ ጨው እናሳነስበታለን። አትንሹ ጨውናስንሽበታለሁ እና ጨውናስንሽ ጨርሻለሁ። ይኸው በዚህ መልኩ ከዛ በኋላ የምትፈልጉት ማይኔዝም ሆነ ከቻፕ በማድረግ ትችላላችሁ። እዚህ ጋር ከቻፕ እናደርግበታለን። በዚህ መልኩ እናደርግበታለን እና ከቻፕ የምትወድ ከሆነ አድርጉበት እንደዚህ ማለት ነው። ወዱታላችሁ። ሰላም ሰላም። ድንቹ በዚህ መልኩ ተጠናቋል ማለት ነው። ያው ድንቹን እንደዚህ ሰርቼ ጨርሻለሁ። ቤታችሁ ሰርታችሁ ሞክሩት እሺ ወዶች። በጣም ነው የምትወዱ አስተያየታችሁ ኮመንት ላይ አስቀምጡልኝ። ድንቹ ወዳጆች እንደዚህ ሰራ አደርጋችሁ ቤታችሁ ብሉ ተጠቀማላችሁ እንጂ አትቆዱ።